ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ። በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? ምሳሌ የላትም ክብሯን የሚመጥን። ምሳሌ የላትም ክብሯን የሚመጥን። ምሳሌ የላትም ክብሯን የሚመጥን። የላትም ክብሯን የሚመጥን። የሙሴ ጽላት ነሽ የምሕረት ቃል ኪዳን፣ የያዕቆብ መሰላል የአብርሃም ድንኳን፣ የብርሃን መውጫ የኖህ ድንቅ መርከብ፣ የመላእክት እህት የሮሮሃን ረግ፣ የሮሮሃን ረግ። በምን እንመስላት ድንግል ማርያም? በእጃችን በምን እንመስላት ድንግል ማርያምን? ምሳሌ ምሳሌ የላትም ክብሯን የሚመጥን። የሰለሞን አክሊል የአሮን በትር የእዝራ መሰንቆ የጌዲዮን ጸምር፣ ድንግል እመቤት ናት የጻድቃኖች በር ሆና የተገኘች የአምላክ ማህደር፣ የአምላክ ማህደር። በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያም? ምሳሌ የላትም የላትም ክብሯን የሚመጥን። የላትም ክብሯን የሚመጥን። የቅዱሳን እናት የዓለም ንግሥት ችላ ተሸከመች መለኮት እሳት፣ ብርሃን ትሁነን ጨለማን ገላልጣ አማልዳታ አስምረን ከዚህ ዓለም ጣጣ፣ ከዚህ ዓለም ጣጣ። በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? የላትም ክብሯን የሚመጥን። ከማር ይጣፍጣል የድንግል መዓዛ፣ አምላክን አቅፋለች በሁለት እጇ ይዛ። ዓለም ሁሉ የዳነው በልጅሽ ነውና፣ እናታችን ጽዮን ይድረስሽ ምስጋና፣ ይድረስሽ ምስጋና። በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? ምሳሌ የላትም ክብሯን የሚመጥን። የላትም ክብሯን የሚመጥን። የቅዱሳን እናት የዓለም
ንግስት ችላ ተሸከመች መለኮት እሳት ብርሃንት ሆነ ጨለማን ገላልጣ አማልዳ ታስምረን ከዚህ ዓለም ጣጣ ከዚህ ዓለም ጣጣ በምን በምን እንመስላት ድንግል ማርያምን ምሳሌ የላትም የላትም ክብራን የሚመጥን ምሳሌ የላትም የላትም ክብራን የሚመጥን Yeah.
I'm going to go to the
ናቸው አላቸው። ቾላቸው አብያት አንዳንዴ አራአለው ማለበት እድሜ ረጅም ስናነሳ እንደ ውጣርቸው ነበር ነው ማለት ነው። አብያት አብያት ለገባጅ እንደ ማለት ወሽ ዳናሽ ወሽ ዳናሽ እንደ ቾላቸው ተባለ ከማዘና ለማን ተሰጠው ይሁን ያውሉ ፍቅራችን
ልጃችን እሱ ነው። ካንድ ማድ ቆርሰን አብረን እንዳልበላን እንደ ጸበል ጻድቅ አጋንም ትቆራርሰን በብሔር በቋንቋ መቆራረሳችን ሲጨንቀን እግዚአብሔርን ካድ የሚበሚሉ አስገረመን። እንግዲህ ማምላክ ከቅዱስ ሚካኤል ከቅዱስ ገብርኤል ከተክልዬ ጋር ሆነሽ የሕዝብሽን ጸሎት አሳርጊው እባክሽ። እንግዲህ ወገኔ ትጉና ጸልዩ የኢትዮጵያን ትንሣኤ ዳግም እንድታዩ። አቤቱ አምላኬ በገባኸው ቃልህ ኢትዮጵያን አሳየን እንደዚያ እንዳርገህ። አሜን አሜን።